ስትፈጭ የኖረች ሴት መጇ በመጠኑ ወፍጮም በልኳ ጓያ ትፈጫለች። ጓያ ሽሮ ሲሆን ያበቃል ታሪኳ። አስበው አታውቅም ወደ ኦናው ምድር ለምን እንደመጣች። ከለታት አንድ ቀን ከእናቷ ሆድ ወጣች። ከለታት አንድ ቀን ጡት አጎጠጎጠች። ከለታት ሌላ ቀን ለባሏ ተሰጠች። ተዚያን ቀን ጀምሮ ድንግል ድንጋይ ወቅራ ትፈጫለች ሽሮ። አታውቅም ማን እንደሚባሉ ጠቅላይ ሚኒስትሩ። አታውቅም ሹማምንት በሷ ስም ምን እንደሚሰሩ። አነሳውት እንጂ እኔም ለነገሩ በፖለቲክ ጥበብ ራስን ማራቀቅ ምን ይጠቅማትና ጓያዋን ለማድቀቅ። ከቶ ማንም የለ አበባ የሚሰጣት፣ ከቶ ማንም የለ ከተማ የሚያወጣት፣ ከቶ ማንም የለ በዳንኪራ መላ ወገቧን የሚያቅፋት። ልፋቷም እረፍቷም ወደዚህ መጅ መሳብ ወደዚያ መጅ መግፋት። እንደ አባይ ፏፏቴ 1000 ዓመት ቢንጣለል ቢጎርፍም ዱቄቱ እንደ ሲኦል ወለል ጫፍ የለውም ቋቱ። ከዘመናት ባንዱ መስታወት ፊት ቆማ በተወለወለው ፊቷን ለማየት ከጸጉሯ ላይ ያለው ዱቄት ይሁን ሽበት ሲያቅታት መለየት። ያኔ ይገባታል የተሰጣት ዕጣ ከማድቀቅ ቀጥሎ መድቀቅ እንደመጣ። የመጃገፋፏ አምሳለ ሲሲፈስ ከቋት ስስት እንጂ ሲሳይ አይታፈስ። ትቢያ ሚተነቢ ዱቄት በዙሪያዋ ከባርኔጣ አይሰፋም የኑሮ ጣሪያዋ። ስትፈጭ የኖረች ሴት ይህ ነው መጠሪያዋ።